ሼፍ መስከረም ደመቀ እባላለሁ። የመጣሁት ከገርጂ ነው። የሰራሁት 9 አመት ነው እና የሁለት ልጆች እናትና ባለትዳር ነኝ። ሼፍ መቤት ቦጋለ እባላለሁ። የመጣሁት ከብሾፍቱ ከተማ ነው። የሰራሁት የስራ ልምድ ወደ 16 አመት ነው። የአንድ ልጅ እናት ነኝ። ሼፍ አይድ አብርሃም እባላለሁ። የመጣሁት ከናዝሬት ነው። በዚህ ስራ ውስጥ 10 አመት። እኔ ሁሉንም ደስ ይለኛል። በይበልጥ ያው የአበሻ ላይ ነኝ። ክትፎ ምናምን በአብዛኛው የሚያዝናናኝ እሱ ነው። ልጄ ያው ቤት ያፈራውን ነገር ፓስታ ነገር በጣም ትወዳለች፣ ሰላድም ትወዳለች። እኔ ግን በስራዬ ላይ በጣም ብዙ የሚያስደስተኝ ሮስት ነገሮች በጣም ትንላለሁ። ሼፍ ስለሆንኩ በጣም ነው የምደሰተው። ሼፍ ስሆን ደግሞ የሴት ትልቅ ሼፍ መሆን ነው የምፈልገው እና መስራትም በጣም የምደሰትበት ላዛኛ፣ ቴላቴሊ፣ በቃ ኤሮፓያን ዲሽ አጠቃላይ ደስ ይለኛል። ማናጀሬ ሊዲያ አባተጫን ትባላለች። አሸንፌ ቢላውን የምርጡ ገበታ ቢላ ለእሷ ስጦታ ለመስጠት ዝግጁ ነኝ። ቢላውን ልወስደው እችላለሁ ብዬ እጠብቃለሁ። ቢላውን ይዤ እመጣለሁ ብዬ አለው። ባለሁበት በካምፓኒ ውስጥ በጣም እጠበቃለሁ ማለት ጥሩ ስራ ሰርቼ መሄድ ይመስለኛል ብዬ አስቤ ነው የመጣሁት። ቤተሰቦች እንዴት ከረማችሁ? የምትማሩበት፣ የምትዝናኑበት፣ እውቀት የምትቀስሙበት ምርጡ ገበታችን በሰዓቱ አሁን ተጀመረ። እንደ ሁል ጊዜው ዛሬም 3 ብርቱ ተወዳዳሪዎችን ይዘንላችሁ ወደ እናንተ መጥተናል። እነዚህ 3ቱ ተወዳዳሪዎቻችን እጅግ ብቁ የሆኑ እንደዚሁም ደግሞ ረጅም ዓመት የሥራ ልምድ ያላቸው ተወዳዳሪዎቻችን ናቸው። ዛሬ 30,000 ብሩንም ቢላውንም ይዘን እንሄዳለን እያሉ እየዛቱ እየተፎካከሩ ነው። ምን አይነት ነገር ያሳዩናል የሚለውን በጉጉት እየጠበቀን 3ቱንም ተወዳዳሪዎቻችንን አሁን አስተዋውቃችኋለሁ። መስከረም እንዴት ነሽ? ደህና ነኝ። እንኳን ደህና ቆየኝ። ለየት የሚያደርግሽ አንቺ በፓስታና በሳላድ ቤት ውስጥ አትጠሚም? አዎ። ውጭ ላይ ደግሞ ክትፎ? አዎ። እንግዲህ እንደሰማችሁት በሳላጣም ደግሞ በፓስታም እንደዚሁ ደግሞ ውጭ ላይ ክትፎም በጣም ጎበዝ ነኝ፣ ውድድሩ ላይ ምን እንደሚገጥመኝ አላቅም ብላለች። ለመስከረም ቸር ይግጠማት። እመቤት አይኗን ሳየው እመቤት ነኝ አለችኝ። እመቤትም መልካም እድል እየተመኘኝ የረጅም ዓመት የስራ ልምድ ነው ያለሽ አይደለ? የሚገርመኝ ሁለታችሁም ኢንተርቪዋችሁን ስሰማ ሁለታችሁም በፓስታ በሳላድ አንታማም፣ አንቺ ደግሞ 10 ምናምን ዓመት የስራ ልምድ አለሽ አይደለ? እዚህ ላይ ላዛኛ ምናምን ስትይ ነበረ። ምን እንደምትሰሪ አላቅም። እንግዲህ ለአንቺ መልካም እድል። አይዳ አይዳ ደግሞ የሴት ሞዴል ሼፍ ነው የምፈልገው ብለሻል። እንደው ብዙ ጊዜ እኔ ተመልካቾችም አጋጣሚ የሚጠይቁኝ አንዳንድ ሰዎች ለምንድን ነው በመካከላችሁ ሴት ዳኛም አይኖረው እያሉ ነው። እና እንግዲህ ሴት ዳኛም እንደሚመጣ ተስፋ እያደረግን አንቺም ደግሞ ቅድም እንዳልሽው ልክ እንደነሱ ሞዴል ሼፍ እንድትሆኝ እንደኛ እንደነሱ ስል ዛሬ እንግዲህ ተስሎንኩኝ ነው እንደኛ ሞዴል ሼፍ እንድትሆኝ እየተመኘሁኝ ዛሬ ጥሩ ነገር ሰርተሽ ቅድም እንዳልሽው ቢላውንም 30,000 ብር እንድትወስጂ መልካም እድል ለአንቺ መመኘው። ዛሬም ገንቢያ ስቴታቸውንና አስተማሪ ምክራቸውን የሚለግሱልን 2 ዳኞች አሉን። የመጀመሪያው ዳኛችን ሼፍ ማቲያስ ፋንታውን፣ ሁለተኛው ዳኛችን ሼፍ ፍስሐ ሲሳይ። እኔም ደግሞ ይህንን ፕሮግራም ቆንጆ እያደረግኩኝ መመራላችሁ ሼፍ ሄኖክ ነኝ። ተወዳዳሪዎች በምርጡ ገበታ ስም እንኳን በሰላም መጣችሁ ወደ ምርጡ ገበታ እያልኩኝ ከፊት ለፊታችሁ መወዳደሪያ 5 ግባት ተዘጋጅቶላችኋል። 5ቱን ግብአቶቻችሁን ለማየት መሶቦቻችሁን ክፈቱ። የተሰጣቸውን ግብአት ስኳር ድንች፣ አፕል፣ ክሬም፣ የበግ ስጋ እንዲሁም ደግሞ ቆስጣ ነው። ይሄ 5ቱን ግብአት የምትጠቀሙት ነው። አደራ ግብአት እንዳትረሱ። ተጨማሪ ግብአት የሚያስፈልጋችሁ ከሆነ ሼልፍ ላይ ቬጅቴብል፣ ፍሩት፣ ቅመማ ቅመም እንዲሁም ደግሞ ፍሪጅ ውስጥ ወተት፣ የወተት ተዋጽኦ፣ ስጋ የመሳሰሉት ነገሮች አሉ። እነሱን ተጠቅማችሁ 3 አንድ አይነት ገበታ ነው የምታዘጋጁት። 2 ለዳኞች የሚሆን አንዱ ለካሜራ። እናንተ ሙያተኞች ስለሆናችሁ የምንሰጣችሁ 25 ደቂቃ ውስጥ ነው። በ25 ደቂቃ ውስጥ ግብአት ሳትረሱ ሰዓታችሁን ጠብቃችሁ ቆንጆ የምትሉትን 3 ገበታ እንድታዘጋጁ መልካም እየተመኘውኝ ውድድራችን አሁን ተጀምሯል።
ተወዳዳሪዎች 19 ደቂቃ ከ40 ሰከንድ ቀርቷቸዋል። ከሰጣችሁ 25 ደቂቃ ላይ 10 ደቂቃውን ተጠቅማችሁ የቀራችሁ 15 ደቂቃ ነው። የቀራችሁ 10 ደቂቃ ከ10 ሰከንድ ነው። የቀራችሁ 6 ደቂቃ ነው። ሁለደቂቃ ከ15 ሰከንድ ሰከንድ ሰላሳ አምስት ሰከንድ 25 ሰከንድ 15 ሰከንድ አረ ገበታው ነው ወጪው አረ ገበታሽ ይጨረሽልን ቢሆን 10 ሰከንድ
አይዞህ። 8 7 6 5 4 3 2 1 አለቀቁም። አቁም። መጀመሪያ ላይ የጨረሰችው መስከረም ነች። የመስከረምን ገበታ ለዳኞች እናቀርባለን። ቀጥሎ ደግሞ የእመቤትን ገበታ ዳኞች ተቀምሳላችሁ ማለት ነው። በሚያሳዝን ሁኔታ አይዳ በሳትሽ አልጨረሽም፣ ገበታው አልወጣም። ዳኞች ምን እንደሚሉ እናያለን። መስከረም በሳትሽ ጨርሰሽ እንግዲህ አንቺ ገበታ ለዳኞች ቀርቧል። የሰራሽውን ገበታ ምን እንደሚሉ ከዳኞች እንሰማለን። የሚያስፈልጉሽን ግብአቶች በትክክል አስቀድመሽ የምትፈልጊውን ነገር አጠገብሽ ከማቅረብ አንጻር ጥሩ ነበር። እንደ ውድድርም ትንሽ ፈጠን ለማለት አክቹዋሊ ሶስታችሁም ላይ ያየሁት ችግር ነበረ፣ እንደዛ መለከት ነበረ። ነገር ግን ያንቺ ብልህነት ምንድን ነው? ፕሮዳክትሽን ወይም ደግሞ ግብአትሽን አውቀሽ መጀመሪያ የቱን ማብሰል እንዳለብሽ፣ መጀመሪያ የትኛውን ማሪኔት ማድረግ እንዳለብሽ። አሁን በጉ አጥንት ነበረው፣ አጥንትሽን ለይተሽ ማሪኔት አድርገሽ አስቀመጥሽ። ማሪኔት አድርገሽ ካስቀመጥሽ ለማብሰል ከአንድ ከሁለት ደቂቃ በላይ እንደማይፈጅብሽ በደንብ አውቀሽ አዳለሽው። ከዛ በኋላ ደግሞ ስኳር ድንችሽን የበለጠ ሰዓት እንደሚፈጅ አውቀሽ አስቀድመሽ ከትፈሽ ኦልሬዲ ለሰላጣ በሚሆን ደረጃ አብስለሽ አዘጋጅተሽ ነበረ። እንዲቀዘቅዝልሽ ትተሽው ነበረ። በጣም ጥሩ ነበረ ቦታ እየያዘሽ እሳት አጠቃቀምሽ። በጣም በኮንፊደንስ ነበረ መሰለኝ። ጣም በጣም ደረጃ ጥሩ ነው ያለው። ቆስጣ ሚክስ አርገሽበታል። እሱ ቆስጣው የሚበሰለበት ያበሳሰል ደረጃ ጥሩ ነው ያለው። ወደ ሰላዱ ስንመጣ ሰላድ ያው ትልቁ ነገር ቦዲ ጋርኒሽ እና ሶሱ ነው አይደል? ድሬሲንግ በጣም ኢምፖርታንት። ድሬሲንግሽ በጣም ጥሩ ነው በሚሰማ ደረጃ ፍሌቨሩን ከፍ አድርጎታል ያለው። አከታተፎችሽ ከሞላ ጎደል ወደ ጁሊያን አድርገሽ አንድ አይነት ለማድረግ ሞክረሻል አልሽው፣ እሱም ጥሩ ነው ያለው። ስለዚህ አንቺ ብልህነትሽ ምን እንደሆነ ታውቂያለሽ። ብዙ ነገር መንካት አልፈለግሽ፣ በጥቂት ነገር ፎከስ ዶንሽ እዛ ላይ ሰራሽ። ስለዚህ ሰዓትሽንም በአግባቡ ተጠቀምሽ ማለት ነው። ያው ምግብ ሶስት ፓርት አለው ወደ ፕሌት እስከ መቅረብ ድረስ። ምክንያቱም ቅድመ ዝግጅት አለ፣ ዝግጅት አለ፣ ማቅረብ አለ። ሶስቱም የየራሳቸው ሂደት አለው። በቅድመ ዝግጅቱ ስናየው ለግብአቱ ምን ምን እንደሚያስፈልገውና ምን መስራት እንዳለብሽ ያቀድሽ መሆኑን ያስታውቃል፣ አጨራረሱ ማለት ነው። ከዛ አንጻር ብዙ ግብአት ሳታቀርቢ ማቅረብ የፈለግሽውን ለመስራት ሞክረሻል። እሱ ጥሩ ነገር ነው። ሌላኛው ሁለተኛው በስራ ሂደቱ ነው። ስራ ሂደቱ ላይ ደግሞ የነበረሽ አፈጻጸም እሱ ደግሞ በጣም ጥሩ ነው። ንጽህናሽ ጥሩ ነው። ከጀርባም እንትኑን የማብሰያ ስቴሽኑን ወይንም አካባቢውን አጠቃቀምሽ በጣም ጥሩ ነው። ጋዝ በአግባቡ ነበር የምትጠቀሚው፣ ዝም ብለሽ አብረተሽ አትሄጂም። ይሄ ኢኮኖሚካል ያደርግሻል። እንደገና ደግሞ በጣም ደህንነቱን የጠበቀ አሰራር እንድትሰሪ የሚያደርግሻል። ስለዚህ የስራ ሂደቱ ላይም ጥሩ ነው ማለት ነው። ሶስተኛው አቀራረቡ ነው። አቀራረቡ ያው ከመበላቱ በፊት አቀራረቡ ነው አይደል የሚታየው። የበግ ስጋው በጎላ መልኩ፣ ሌሎቹ ነገሮች ግን ባነሰ መልኩ ነው መሆን የነበረበት። ከዛ ውጭ ግን የከለር ውህደቱ፣ ያከታተፉ፣ የተለያዩ ነገሮች፣ ብዙ ነገሮቹ በጣም ጥሩ ናቸው። ውጤቱን በጋራ እናየዋለን። አመሰግናለሁ። ያው እንደ ዳኞች አስተያየት ማልፍ ይመስለኛል። ባላልፍም የእነሱ አስተያየት ለእኔ ትልቅ ነገር ስለሆነ እንደ ገንቢ ነገር ወስደዋለሁ። በደስታ አቀበላለሁ ያለውን። መጀመሪያ ላይ ለስራው የሚያስፈልግሽን ግብአት በማቅረብ ረገድ ጥሩ ነበረ። ጥሩ ነው ያቀረብሽበት። ግን ከዛ በኋላ ግን ቅደም ተከተሉን ጠብቆ እንዲሄድ የቅድመ ዝግጅት ስራው የተሳለጠ አልነበረም። ሁሌ ምንድነው አንድ ነገር ግብአቶቹን ካወቅናቸው የሚሰራውን ነገር ካወቅነው የትኛውን ላስቀድም፣ የትኛውን በምን መልኩ ልክተፈው የሚለው ነገር መሄድ ነበረበት። እና አሁን ስጋውን በዚህ መልኩ ማቅረብ ይቻላል፣ ጥሩ ነው። ግን መጀመሪያውኑ ራሱ በደንብ ማርኔት ብታደረጊው የተሻለ ጣዕም ይፈጥር ነበረ። ሌላው ሁለተኛው እንደዚህ አይነት የስጋ ምግቦች ሶስ ይፈልጋሉ። ደረቅ ሆነ እዚህ አስታቀርቢው ማለት ነው። እና ደረቅ ባይሆን የተሻለ አሪፍ ይሆን ነበር። ሌላኛው እንደገና ስኳር ድንቹ በተወሰነ መልኩ ደህና ነው፣ ግን ከዚህ በተሻለ መሰራት ይችል ነበር። ይሄ የሆነበት ምክንያት ምንድን ነው? ወደ መጨረሻ አካባቢ ስለሰራሽው እና ከቦይሊንግ ወይም ከመቀቀል እንደገና ወደ
መጥበሻ ነው ያመጣሽውና በመጥበሻ መጨረስሽ አሪፍ አድርጎልሻል። ምክንያቱም በመከከል አይደርስልሽም ነበር። ያን ማሰብሽ በጣም ጥሩ ነው። ጣዕሙ ብዙም መጥፎ የሚባል አይደለም። ልክ እንደ መስከረም ሁሉ አንቺም ሚዛን ፕላስ የሚያስፈልግሽን ነገር ያቀረብሽበት መንገድ ጥሩ። ነገር ግን ካንቺ በጣም የገረመኝ ነገር ውድድር ውስጥ ያለሽ አትመስይም ነበር። የጊዜ አጠቃቀምሽ በጣም ተረጋግተሽ ነገሮችን ነውና ኢቭን ኦርደር ቢኖርብሽ አንድ ኪችን ውስጥ ኦርደር ቢኖርብሽ አላካርት ሚኑ 15 ደቂቃ ነው የሚፈጀው። እና በተለይ ደግሞ የሰጠናችሁ ግብአት በጣም የሚመች ግብአት ነበር። እና ካላች ልምድ አንጻር ትልቅ ቦታ ከመስራት ከሱ አንጻር ከዚህ የበለጠ ነገር ኤክስፔክት አደረግ ነበረ። እንደ ምግብ ሁለቱም ሳይዱም ሜኑም በስሏል፣ በአመሳሰል ደረጃ በስሏል። ጣዕም ደረጃ ዋው ባያሰኝም ግን አቨሬጅ የሆነ ጣዕም ይዞ ወጥቷል ያለ። ሌላኛው ውስጡ ስትጨምሪ እዚህ ጋር አሁን አይተሽ ከሆነ ሽንኩርቱ ግማሹ ይኸውልሽ እዚህ ጋር ስላይስ ነው፣ ግማሹ ቅርጽ አልባ አድርገሽ ነው ያቀረብሽው። እሱ ነገር ይሄኛው እዚህ ጋር ደግሞ ግሎዚ ያለ መሆኑ ምንም የማብረቅረቅ አለ አይደለ? አፒል የማድረግ አፒታይትን የመሳብ ነገር የለው። ሶ አፕሉና እንትኑን ስኳር ድንቹን ቆስጣውን አንድ ላይ ብቻ ቅልቅል አድርገሽ ነው ያቀረብሽ። እና በአንቺ ኤክስፒሪየንስ ካለ ሰው ደረጃ የበለጠ ነገር ይጠበቃል። እንደ ምግብ በስሏል ያለው ጣዕሙ አቨሬጅ ነው፣ ቀርቧል ያለው ግን እንደ ፕሮፌሽናል ደግሞ የሚጠበቅብን ነገር አለ። እንደ ፕሮፌሽናል የሚጠበቅብን ነገር ምንድን ነው? ለምሳሌ አንድ የቤት እመቤት የሆነ ሰው እና ወይም ባለሙያ ያልሆነ ሰው የሚያቀርብበት መንገድ አለ። ሼፍ የሆነ ሰው በተለይ ደግሞ ረጅም ዓመት ሼፍነት የሰራ ሰው ደግሞ የሚጠበቅበት ደረጃ አለ። በተቻለ መጠን ኤክሰለንስ ሰርቪስ መስጠት፣ ኤክሰለንስ ፕሮዳክት ማውጣት ማለት እንግዳው ሲቀርብለት ዋው ሊያሰኘው በሚችል ደረጃ መሆን ነበረበት ብዬ አስባለሁ። አስተካክል የሚባለውን ተሳኪ ማለፍ ይመስለኛል። አሁን ደግሞ የአይዳን ገበታ ለዳኞች እናቀርባለን ለማለት የዳኞች ፍቃድ የሚያስፈልግበት ሰዓት ነው። ምክንያቱም አይዳ ገበቷን በሰዓቱ አልጨረሰችም እና በጣም ነው የገረመኝ። ያለሽን ነገር ሳየው አያያዝሽን፣ አበሳሰልሽን ቀድመሽ የምትጨርሽ ነበር መሰለኝ። ምን እንደገጠመሽ አላቅም። ምን እንደገጠመሽ ለዳኞች ታስረጃለሽ ከፈቀዱልን። ዳኞች እንግዲህ ሰርታ ጨርሳለች፣ ሬቲንግ ስትጀምር ነው። አይዳ ምን ገጠመሽ? ይሄ መመላለሱ ምን ይሁን አላቅም። ከዛ ደግሞ ሰዓቱ ሲነገር አላቅም፣ ብቻ ነርቨስ ሆንኩኝ። እንቅበሰው ብዙዎቻችሁ በቃ ሁሉ ጊዜ የሚጎላችሁ ሼፍነት ማብሰል ይመስላችኋል። ማብሰል አንዷ ነገር ናት፣ የኩሊነሪ አርት የምንለው አንዷ ነገር ናት። አንድ በጣም ጎበዝ ሄድ ሼፍ ለምሳሌ አሁን አንቺ ሰራሽን ፓስታ ዲሽ ኢታሊያን ዲሽ አያቅም እንበል። ባያቅ ኢታሊያን ኩክ ነው ያመጣል፣ ሼፍ አይደለም። ኢታሊያን ኩክ ያመጣና እሱ ግን ማኔጅመንቱን ይሰራል። አንቺ አየሽ፣ ዛሬ ትልቁ የጎደለሽ ነገር ይሄኛው ፓርት ነው፣ የማኔጅመንቱ ፓርት። ቀውስ በሚፈጠርበት ጊዜ ራስሽን ስሜትሽን ገዝተሽ መቆጣጠር። ሌላኛው ትልቁ ችግርሽ የነበረው ኦቨር አምቢሽየስ ሆነሽ እምታቂው 1,000,000 ነገር ይኖራል። ቀደም ፊሽ እንደው ምን ያለ 18 ዓመት ሰርታለች እንግዲህ በየአመቱ የሰራቻቸውን ሁሉ ፕሌቱ ላይ ልታወርደው አይቻልም። አየሻት መስከረም ብልጥ ሆነች። መስከረም ብልጥ ሆነች። ምን አረገች? ጥቂት ነገር ያችን ነገር ሳኗ ላይ አካወርደቻት። ህይወት ሁሉ ጊዜ አንዳንድ ጊዜ ህይወት እውቀት ብቻ አይደለም፣ ብልጠትም ይፈልጋል። እሺ፣ ስለዚህ አንቺ አስቢው፣ ሳላድ ለመስራት ሞከርሽ፣ ፓስታ ዲሽ ለመስራት ሞከርሽ፣ ሮስት ሰርተሻል። በመጨረሻ ላይ ደግሞ የሚያሳዝነው መጀመሪያ መብሰል የሚገባውን ስኳር ድንች ትተሽ መጨረሻ መብሰል የሚገባውን ፓስታ መጀመሪያ አበሰልሽ። ፓስታ እኮ ምን 5-6 ደቂቃ ጉዳይ እኮ ነው። ሶስሽን ከሰርተሽ ከጨረሽ ፓስታሽ የበሰለበት መንገድ ጥሩ አልዴንቴ ፓስታ ትፈሻላለሽ። በተለይ ደግሞ ማስብ የነበረው ትኩስ ሆኖ መሀል ላይ ነርቨስ ሆነሽ ወጥተሽ ምናምን ትኩስ ሆኖ ደግሞ ቢሆን ደግሞ ምን ያህል ጣዕም ይሆናል። ዋይንሽን ሬዲዩስ አድርገሽ ነው የሰራሽ። ዋይን ሪዳክሽን ብዙ ሰው እኮ አይሰራውም እኮ። አንቺ ወስደሽና ሬዲዩስ አድርገሽ ተመልከሽ፣ ግሎዚ እኮ ቴክስቸር አለው እኮ። ሳላድሽን ተመልከች። በተቻለ ጠን አንድ አይነት ኪዩብ አድርገሽ ነው የከተፍሽው። ከለሩ የሚያምር ነው፣ አፕሉን ጨምረሽበት። ነገር ግን
ድንች ማን ነው ስኳር ድንቹ እንደው በዛች ደቂቃ እንኳን ምን አለ ድስት ከምትጠጂ እንደው ክት እንኳን ብታደርግ ቢስጥ አብጥተሽ ፓስታ መስራት ፈልግሽ ሳላድን መስራት ፈልግሽ ሮስት መስራት ፈልግሽ ናምን በመጨረሻ ላይ በዚች አጋጣሚስ ደግሞ ስኳር ድንችን ሚሳደርሽ እንጂ እንደምግብ በጣም ደረጃ በፕሬዘንቴሽን ደረጃ አሚን ኔሚት ሁሉን ያሟላ ነገር ነበር። ኤክሰለንት ያው በደንብ አድርገን ገልጸዋል ነው ተምሙል። ስለዚህ ቢዛው ለሰደውኔ ብዙ አንተ ተወስደዋል አምሯቹ ላይ ጨርሱት እናም ስለነበራልና በጣም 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 ትቼያለሽ። ኩኪንጉን በደንብ ነው የምትቼው። ራስን ማኔጅ አድርጎ ስራን መስራት ደግሞ በጣም ወሳኝነት አለው ማለት ነው። አሁን ስኪሉ አለሽ ግን ይሄን አንድ ላይ አጣምሮ ለማስኬር ደግሞ ኖሌጁ ላይ ጋፕ አለ ማለት ነው። ስለዚህ ወደፊት ለምትጄጁ ነገር የትጋ እንደሆነ ይሄ ማሳያ ነው። እሱ ላይ ብቻ በሰሪ ብዙ ኩኪንጉ ላይ ምንም ጥርጣሬ የለውም በጣም ትችያለሽ። አንዱ የውድድሩ ክራይቴሪያ የተሰጡትን ግባቶች አሟልቶ መጨረስ ስለሆነ አምስተኛው ግባት እንዳልገባ ነው ምንቆጥረው የሚቀመስም ስላልሆነ እሱ ነው። ስለዚህ ከዚህ ክፍተት ብዙ ልትማሪበት እንደምትችይ ተስፋ አደርጋለሁ። የተሟላ ነው በቃ በፖርሽንም በስራ ሂደቱም በጣሙም ኩኪንግ ቴክኒኮችን በመተግበርም በጣም ብዙ ነገሩ ምርጥ ምግብ ነበር። ያው እኔ መጨመርበት ያው አሁን አንቺ ስትዞር ስትይ መብላት ይቀጥላል። አማል ፍትንሽ ትንሽ ይመስለኛል ውስጤ ይሰማ ይዋል። ውጤት ዘን ተመልሰናል። ዳኞቹ በመጀመሪያው ዙር ላይ ገንቢ አስተያየት ለሶስቱም ሰጥተዋቸዋል። መስከረም፣ እመቤት እንዲሁም ደግሞ አይዳ። አሁን ከተወያዩ በኋላ ዳኞቹ ሐሳባቸውን እዚህ ገበታ ውስጥ አስቀምጠዋል። እንግዲህ ይሄ አስጨናቂውና አጓጊው ሰዓት ነው። ማን ነው ወደ ቀጣይ ዙር የማያልፈው? ለሶስታችሁም መልካም እድል እየተመኘሁኝ ከመቁጠሬ በፊት ግን ሶስታችሁ በመርጦ ገበታ ኪችን መጣችሁ ያላችሁን ልምድ ብቃታችሁን እንዲሁም ደግሞ ልባችሁን ከፍት አድርጋችሁ ከዳኞች ለመማር እዚህ ስለመጣችሁ ሶስታችሁም አሸናፊ ናችሁ። እዚህ ውስጥ ያለው ደግሞ የውድድሩን ውጤት ይገልጣል። ሶስታችሁም ወደ ቀጣይ ዙር ታልፋላችሁ ወይንም ደግሞ ሶስታችሁም አታልፉም ወይ አንድ ሰው ይሰናበታል። ሶስት ነገር ነው። መስከረም አንድ፣ እመቤት ሁለት፣ አይዳ ሶስት። መስከረም አንድ፣ እመቤት ሁለት፣ አይዳ ሶስት። በእውነት ሳላደንቅሽ በዚህ አጋጣሚ ማለፍ አልፈልግም። በጣም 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 ትችያለሽ። ሁለታችሁ አጨብጩ አጨብጩ። ዳኞች እንግዲህ አይዳ ቀድም አብዛኛውን ነገር ጠቅሰናል። እንግዲህ አሁን ተመልከች እስቲ እዚህ ጋር ያቀረበውን ነገር ራሱ ስታየው የሚናገረው ነገር አለ። አቀራረቡ ጣሙን ደግሞ እኛ ቀምሰን አይተነዋል አለ ነው። ያንቺ በሰዓትሽ በአግባቡ ባለመጠቀምና ድንች ኦልሞስት የለም ያው እሱ ቀጥታ ዲስኳሊፋይ ነው የሚያደርገው። ምንም ብናደንቅሽ ህግ ደግሞ አለ። ስለዚህ ያንን ህግ ደግሞ መጣስ አልችልም። አንድ ኢንግሪዲየንት አላስከባሽም ከዚህ ተነሳ ዲስኳሊፊኬሽን ነው። የሚገርምሽ እመቤት የሷ ዲስኳሊፋይድ መሆን ነው እንጂ አንቺን ያስ እንትን ያለው ያሳለፈሽ። እሷ ግን በሙሉ አሟልታበት ቢሆን ኖሮ አንቺ ነበርሽ የምትጠጪው። ሁለተኛው ዙር ላይ ምን እንደምታደርጊ እንግዲህ አላውቅም። ተአምር ፈጥረሽ ምክንያቱም ተመልክተሻታል። መስከረም ቀላል ሰው አይደለችም። ታክቲካሊም አካሄዷ በጣም እንትን ነው የምትሄደው። በደንብ አጥንታ ነው የምታደርገውን ታውቃለች። ስለዚህ ቀላል ነገር አይደለም የሚገጥምሽ። ዛሬ ሶስታችሁም በጣም ጥሩ ውድድር ነው ያደረጋችሁት። አይዳ በጣም የሚገርም አይነት ብቃት ነው ያየንብሽ። በጣም ጎበዝ ነሽ። ስለዚህ አንቺን በዛሬ ውድድር ብቻ ማሰናበት አልፈልግንም። ከዚህም የተነሳ በቀጣዩ እንድትመጪ ወስነናል። ይሄን ችሎታሽን ማሳየት ይችላል።
እና እስከዛው ድረስ እንግዲህ መልካም እድል እየተመኘን እናንተን በቀጣይ ጥሩ ድር እንደምታደርጉ ተስፋ እናደርጋለን። መልካም እድል ይሁንላችሁ። አይዳ መልካም እድል በቀጣይ እናይሻለን። አይዳ ብቻሽን አይደለም በሚቀጥለው ስትመጪ አዳማን ወክለሽ መወዳደር የምትችልበት በቃታል። በዛ አይነት ስሜት መተሽ ዛሬ ላይ የተፈጠሩትን ክፍተቶች ሸፍነሽ ቢላውንም 30 ሺህ ብሩንም ይዘሽን ትጂ እየተመኘው እያጨበጨብን እንሸኝሻለን። በዛ ሁለታችሁ ደግሞ ወጣችሁን ትይዛላችሁ። በመጀመሪያው ዙር አይዳን ሸኝተን መስከረምንና እመቤትን ይዘን ወደ ሁለተኛው ዙር ተሸጋግረናል። ሁለተኛውም ዙር ቀደም እንደነገርናችሁ ተመሳሳይ ህግ ነው ምንከተለው። ግባቶቻችሁን ለመመልከት መሶቦቻችሁን ክፈቱ። የተሰጣችሁን ግባት ዱባ፣ አሳ፣ ቆሎ፣ ስትሮበሪ እንዲሁም ደግሞ ነጭ ማር ነው። ተወዳዳሪዎች ተጨማሪ ግባት መትፈልጉ ከሆነ ሼልፍ ላይ ቬጅቴብል እንደዚሁም ደግሞ ፍሩት ቀመማ ቀመም ይገኛል። ፍሪጅ ውስጥ ደግሞ ስጋ፣ አሳ፣ ወተት፣ የወተት ተዋጽኦ አለ። ልክ እንደመጀመሪያው ዙር የምንሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ 3 አንድ አይነት ገበታ ተዘጋጃላችሁ። ሁለቱ ገበታ ለዳኞች፣ አንዱ ለካሜራ። መጀመሪያ ዙር ላይ ዳኞች የሰጧችሁን ገንቢ አስተያየት እያስታወሳችሁ በጥንቃቄ ሰዓታችሁን ተጠቅማችሁ ምርጡ ገበታችሁን አዘጋጁ አደራ እያልኩኝ ውድድራችሁ አሁን ተጀምሯል። ቀራችሁ 20 ደቂቃ ከ30 ሰከንድ ነው። አስራ አምስት ደቂቃ ነው። የቀራችሁ 13 ደቂቃ ከ30 ሰከንድ ነው። ከተሰጣችሁ 25 ደቂቃ ውስጥ 15 ደቂቃ ተጠቅማችሁ የቀራችሁ 10 ደቂቃ ከ20 ሰከንድ ነው።
የቀራቸው 7 ደቂቃ ከ10 ሰከንድ ነው። ግን የሚያሰጋ ነገር አይደለም እየታያለው። ተወዳዳሪዎች 5 ደቂቃ ቀርቷቸዋል። ሶስሬካ ከ30 ሰከንድ እየቀራት መስከረም ገበታዎቿን እየደረደረች ነው። ለክ እንደዚሁ ደግሞ በተመሳሳይ ሰዓት 3ሬካ ከ20 ሰከንድ እየቀራት እንደዚሁም ደግሞ እመቤት ገበታዋን ደርድራለች። ሰከንድ እየቀራት እመቤት ገበቷን ድርድራ ደውሏን ተጭናለች። አንድ ደቂቃ ከ15 ሰከንድ እየቀራት መስከረምም ገበቷን አዘጋጅታ ጨርሳለች። ሁለታችሁም በሰዓታችሁ ጨርሳችኋል። በጣም በጣም አይዳ ስትሸኝ ከምርጡ ገበታ በሰዓት መጨረስ ደቂቃዋን ረስታ አስግቶይ ነበር የናንተም ቀስታ ግን አምጣታችሁታል ልቤህ እንዲህ የመጣ መጣ ንግጡ መጣ ዳኞት እስቲ ሼፍ ማቲያስ እመቤት በሁለተኛው ሮን በጣም ያደነኩልሽ ነገር ካደነኩት ፓርት ልጀምርልሽ። ያደነኩት ፓርት ምን ታቃለሽ? ልክ ለመስከረም ስንሰጥ የነበረውን አስተያየት ወስደሽ ወደ ራስሽ ቀየርሽውና በዛችው ኢንግሪዲየንት በተሰጠሽ ግብአት ታይምሽን በትክክል ተጠቅመሽ ብዙ እንትን ሳቲ የሰራሽበትን ነገር አስተያየት የምትቀበይ ሰሞኑን በጣም በቃ ተረድቻለሁ። ኮምፕሊትሊ ዩተርን የሰራሽው ደቂቃ ሰዓት አጠቃቀመሽ በተሰጠሽ ኢንግሪዲየንቶች ላይ ፎከስ አድርገሽ መስራትሽ በጣም የሚያስደስገ ኤግዛምፕላስሽ አልተሯሯጥሽም ብዙ በጣም ይሄ ምንድነው የሚያሳየው መጀመሪያ ላይ የሰጠንሽን አስተያየት በትክክል ወስደሻል። ተወዳዳሪ ተጋጣሚሽም ደግሞ ከባድ እንደነበረች ስለገባሽ በቃ ልክ ለሷ የሰጠነውን ነገር ወስደሽ ስራ ላይ ማረግሽ በጣም የሚመሰገንና ጥሩ ጎን ነው። ወደ ምግብሽ ስመጣ ምግብሽ በጣም ጥር አረክሻት እዛው ስትሮበሪውን ቆሎውን እና ማሩን አንድ ላይ ብሌንድ አደረግሽ እሱ ጋራ ጣሙ እንጠብቀው ነው አላመጣ የቆሎ ትንሽ ሰዓት የመጣው ነገር አይደለ የሱ የዚህ በሶ የሚል ጣም ገን ወጣ በቃ በሶ ስትሮበሪ ሪሊሽ ሃኒ ኤንድ ስትሮበሪ ሪሊሽ ቢሆንልሽ ኖሮና ትንሽ ደሞ ስፓይስ ትንሽ ከፍ ብታረጊው አሳው ላይ የሆነ ነገር አድ ያደርግብሽ ነበር። ሎሚ ማቅረብሽ ልጨምቅበት ይችላልሁ ሶ የኔ አሳ ጥሩ በስሏል ያለው ውስጡ ሞይስት ነው ላይ ብራውን ሆኗል ያለው ቆንጆ ምናልባት ቲክነሱ ይመስለኛል ቆንጆ ያደረገው አበሳሰሉ ሶሱ ላይ ግን ዳውት አለኝ። የተጠቀምሽበት መጥበሻ ግለትና የአሳው ውፍረት አልተመጣጠንም። በጣም ወፍራም ከሆነና መጥበሻው ደግሞ በጣም ከጋለ ለኛውን የበሰለ ያስመስላል ውስጡ ጥሬ ይሆናል እና ለኔ የመጣው አሳ ውስጡ ጥሬ ከላይ የበሰለ የሚመስል ነገር ነው። አንድ ሁለተኛ ትኩስ አሳ ነው ያቀረብሽው ስለዚህ ሶሱንም ትኩስ ማድረግ ነበርብሽ። ቀዝቃዛ ሶስ ነው በላዩ ላይ እንትን ያደርግሽበት ያ ለመበላትም ለእይታም ብዙም አይጋብዝም። ምናልባት የተሰጡሽ ግብአቶች ደግሞ በምን አይነት መልኩ ባቀርባቸው የተሻለ ይሆናል የሚለውን እሱም ትንሽ ማሰብ ይፈልጋል። የተሰጠው ግብአት በጣም ምርጥ ግብአት ነው ሃኒ ነው ማር ነው ቆሎ ነው ስለዚህ ቆሎ በጣም ጥሩነቱ ገርድፈሽ ወይንም ክራሽ አድርገሽ እሱን እንደ አንድ ሚዛን ፕላስ ብታስቀምጪው ከዛ ደግሞ ማሩን ግሌዝድ ብታረጊው ትንሽ ብታቀልጪውና ከተጠበሰ በኋላ በማሩ ነክተሽ ቆሎውን አድርገሽ ፍራይድ ብታረጊው
ላይኛው ፓርት በጣም ክሪስፒ ይሆናል፣ ቴስቱም በጣም አሪፍ ይሆናል። ቆንጆ ጣዕም ይመጣልሽ ነበረ። ሶሱ ግን ትኩስ መሆን ነበረበት። ሌላው የከተፍሽበት መንገድ ሁሌ መመሳሰል መቻል አለበት። አሁን ዱባው አንዱ ቀጭን፣ አንዱ ክብ፣ አንዱ ወፍራም ምናምን ነው እና የምትከትፊያቸው ነገሮች ለመጥበስ የምታዘጋጀው ነገር በምጣኔ የተመጣጠነ፣ ምክንያቱም ሲበስል እኩል እንዲበስል ስለሚያደርግ ማለት ነው። ከዛ ውጭ የከለር ውህደቱ ፕሌትሽ ላይ በጣም ጥሩ ነው። ከለሩ በጣም አሪፍ ሆኖ መጥቷል። ነገር ግን ጣዕም ግን በደንብ አልተሰራበትም። ከሰጠኝ አስተያየት አሸንፋለሁ ብዬ ነው ማስበው። ናይል ፐርቹን አሪፍ አርግሽ ነው ማርኔት ያደረግሽው። ጁሲ ነው ማለት የሚገባው ጣዕም የሚገባው አይነት ቴክስቸር ወይንም ተፈጥሯዊ ልስላሴውን ባለቀቀና ይሄ አሳሳ የሚለውን እንትን ጣዕም ያራቀ እና ጥሩ ጣዕም ነው ያለው አሳው። ነገር ግን አሁን እኛ እዚህ አምስቱ ግብአቶች ስንሰጥ አምስቱ ግብአቶች ማዋሃድ እና ተዋህዶ አንድ በፕሌቱ ላይ በአንድ ፕሌት ማለቅ አለበት። ምክንያቱም ዱባው ለብቻው ከሆነ ሌሎቹ ለብቻ ከሆነ ውህደት አይደለም የተፈጠረው። መለወጥ ይቻላል፣ ነገር ግን ሲዋሃድ ነው ቻሌንጅ ወይንም ፈተናው መሆን ያለበት እና ብታዋሃጁ ነበር አሪፍ ብዬ የምወስደው። ለብቻው ዱባውን ሰርተሸዋል እና ብታዋሃጁ በጣም ጥሩ ነበር። ብዙ አይደለም እንትኑ ሾርባም እንዳለው ብዙ አይደለም፣ ቲክነሱ በጣም ወፍራም ነው። የሾርባ ፍሰት መጠን አይደለም ያለው። ሁለተኛ ጣዕሙም ያን ያህል ብዙ የሚስብ ሆኖ አላገኘሁትም እኔ። ሌላው ቬጅቴብል ስቲር ፍራዩ በዚህ መልኩ ከትፈሽ እንደዚህ ማቅረብሽ እና እንደውም ስትከትፊ ደግሞ ታደርጊ የነበረው ጥንቃቄ በጣም ጥሩ ነው። ምክንያቱም ዝኩኒውን ከከትፈሽ ከመጨረስሽ ወይም ከመክተፍሽ በፊት ጫፉን ቀምሰሽ እንትን ማድረግሽ ምናልባት ምሬት ሊኖረው ይችላል የሚል ግምት ስላለሽ ነው አይደል? እዚያ ያረግሽ እሱ ጥሩ ነገር ነው፣ ጥሩ ጥንቃቄ ነው። ነገር ግን በዚህ መልኩ ማቅረብሽ ጥሩ ሆኖ ሳለ ቆሎ በዚህ መልኩ ባይሆን ደግሞ አሪፍ ነበር፣ ምክንያቱም ለዘዘ እና እሱን ከአሳው ጋር የምታዋጅበትና የምጠብሽበት መንገድ ቢኖር እና ዱባው ማሩና ስትሮበሪው ወይም የተሰጡች ግብአቶች አንድ ላይ ከዚህ ግብአት ላይ በዚሁ ፕሌት ላይ ቢያልቅ ኖሮ ውድድሩን ትንሽ ከፍ ያደርገው ነበር። ደስ የሚል ነገር ለማምጣት ሞክሯል፣ ግን ኪክ የለውም። ይሄ አለነ ጨቁ እንደ በርበሬ ሀርቦች እንደተባለው እዛ ጋር ፓርስሊ ያለልሽ ኮሪያንደር ምናምን አድርገሽ ብታደርጊው ሞር ይሆናል። ከዛ እሱን ተነጥፊና እዛ ላይ አሳሽን ደግሞ ፓይል አፕ ብታደርጊው ቆንጆ ፍሌቨር ያመጣልሽ ነበር። አሳሽ ያቀምሽበት ነገር ወንደርፉል ነው። ቴክስቸር ወንደርፉል ነው፣ ግሎሲ ነው፣ አበሳሰሉ አሪፍ ነው። አየሽ ወንደርፉል ዱባውን እዛ ልጨምረው ነበር እና ሰው በጣም ሶፍት ሲሆንብኝ ነው የተወኩት። አትሊስት ከስር አድርገሽ ከዛ በኋላ ደግሞ ሶስሽ ላይ ፒሬ ላይ ብታደርጊው አሳሽ በፓምፕኪን ፒሬ ይሆንልሽ ነበር። ለዚህ ነው እዛ እና እዚህ ብዙ ነገር ማውረድ ፈለግሽ እና እንደ አይዳ እንዳደረገችው ምንድን ነው ጉራማይሌ የተነካካ ነገር እዚህ ጋር ትንሽ፣ እዚህ ጋር ትንሽ፣ እዚህ ጋር ትንሽ ሆነ። ወደ ቬጅቴብሉ ስንመጣ ቅድም ፊሽ ብሎታል። ዝኩኒሽ መቅመስሽ በጣም ዩዟል። አንዳንድ ጊዜ ዝኩኒ ነረር የሚል ጣዕም አለው። ካለፈሽ እና ከሄደ ደግሞ ሁሉ ነገር ያበላሽብሻል። ስለዚህ እሱም ማድረግሽ ጥሩ ነው። ቆሎሽን እኔም ፊሽ እንዳለው አልወደድኩትም። ወይም በደንብ ጠብሽ ቆሎ ሶሳ ክራንች እንዲሆን፣ ካለበዛ ደግሞ በሮለር አምተሽ ፍጭት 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 ታድርገሽ እንትኑን አሳሽን ልክ እንደ ማንኛውም ይሄ እኮ ማለት እኮ ቆሎ ማለት እኮ የበሰለ ስንዴ ነው አይደለ? ከፈጨሽ ማለት ያው ከስንዴ ዱቄት አገኘሽ እንደማለት። ሶስቱን ነካነካ አድርገሽ ምን ወይም ደግሞ እንደ ቴክኒክ ግን እጨት አድርገሽ ደግሞ ከፒሬሽ ጋር ማድረግ ትችይ ነበር። ቬጅቴብልሽ ብዙ አይናገርም ስልሽ በቃ ማለት ድምጽ የለውም። የሆነ ቡሊን ቡሊን የሚል ነገር የለውም። በቃ ከተፍሽ ከዛ ሶቲ አድርገሽ ሳብሳብ አድርገሽ አስቀምጥሽ ማሸነፍ ይመስለኛል ያለት ነስተ ይጥቀበላል። በመስከረም መካከል ሲደረገ የነበረው ውድድር የመጨረሻ ውጤቱን ይዘን ተመልሰናል። ዳኞች ተወያይተው ውጤት አስቀምጠዋል። ማነው አሸናፊ? ወደ ቀጣይ ዙር የሚያልፍ የምንለው የለም፣ የመጨረሻ ዙር ነው። እዚህ ውስጥ ያለው ገበታ ተሰናባች ሳይሆን አሸናፊ ነው። ማን ያሸንፋል? መስከረም በጣም ትህትናችሁ ደስ ይላል። ዳኞች ጨርሳችኋል። የዛሬው በመስከረምና
በመቤት መካከል ሲደረገ ነበረው የሁለተኛ ዙር አሸናፊ አንድ አሸናፊው ሁለት አሸናፊው ሶስት የዛሬው በመስከረምና በመቤት መካከል ሲደረገ ነበረው የሁለተኛ ዙር አሸናፊ አንድ አሸናፊው ሁለት አሸናፊው ሶስት የዛሬ አሸናፊ አንሽል እንኳን ደስ ያለሽ በተጨማሪ ደግሞ ዳኞች ምርቱን እንሰማለን። እንግዲህ ይሄንን ዳኝነት ስንሰጥ በተለይ ሁለተኛው ዙር ትንሽ በጣም የተጠባበቀ አይነት ፈታኝ አይነት ውጤት ነበር የነበረው። ነገር ግን ከመጀመሪያው ዙር ጀምረን እያንዳንዱን ነገር የግድ ስቴፕ ባይ ስቴፕ ማየት ነበረብን። ሶ መጀመሪያ ላይ ስናይ obviously የነበራችሁ ልዩነት የመስከረም ከፍ ባለ ልዩነት ያሸነፍሽው እመቤት ደግሞ ያሸነፍሽው ነው። ለሁለተኛው ዙር የመጣሽው የአይዳ መስነፍ ነበር ኮምፕሊትሊ። ሁለተኛው ዙር ላይ በመንመጣበት ጊዜ ከባድ የሚያደርገው አሳ በባህሪው ፕሮቲን ነው። ፕሮቲን ነክ ምግቦች በጣም የሚገርመው የተለያየ አይነት የባክቴሪያ አይነት አለ። ይሄ ፓቶጄኒክ የሚባል የባክቴሪያ አይነት በተለይ እዚህ ፕሮቲን ውስጥ ያለ አሳ ውስጥ ያለ የባክቴሪያ አይነት directly attack የሚያደርገው spinal cord ነው። so the whole nervous systemአችን ነው collapse የሚያደርገው even ለህክምና ራሱ ለመድረስ በጣም ከባድ ነው fatal ነው የሚባለው። ስለዚህ ጥሩ የሰጡሽን ግብአቶች ሚክሮ ሲስተምሽን እንኳን እንትን ብቲ ይሄኛው ክፍተት ግን በጣም ትልቅ ክፍተት ነበር። በጣም ደግሞ የሚገርመው ነገር ይሄ የኔ የበሰለው አሳ ጥሩ በሰለ ለፊሽ የመጣው አሳ አልበሰለም። ግን ማስተካከል የምትችሉ በመንደር ነበር አንድ አይነት ብዙ ጊዜ የምትከትፉት ነገር አንድ አይነት አርጋችሁ ከተፉ ምን ነው ለምንድነው እኩል ሰዓት እንዲያገኝና እኩል ጊዜ ፈጅቶ ሁሉም አንድ አይነት የሆነ ፕሮዳክት እንዲወጣ ነው። ስለዚህ በዛ ማስተካከል ነበርብሽ ካለሽ የሙያ ልምድ አንጻር። በተቃራኒው ደግሞ የመጀመሪያውን ራውንድ እንዳልኩት መስከረም ጥሩ ውጤት ነበራት። ሁለተኛው ላይ ከአንድ ማይነር ቢስተካከሉ ካቀማመጥ ካደራደር በስተቀረ ሊበላም ይችላል ነገር ፕሬዘንት አድርጋለች አላችሁ ማምሰል በደምት ቻያለሽ። ይሄ ውድድር ስለሆነ እያንዳንዱ ነገር በደም ስለምናየው ነው እንጂ በታቀደ በተዘጋጀ ሜኑ ላይ የሆነ ሆቴል ላይ በጣም ጎበዝ ኩክ እንደሆንሽ ግን ተረድተናል። ይሄ ግን ውድድር መንፈስ ስላለው ነው ልዩነት የመጣው። ነገር ግን የሰጠንሽ ኮመንቶችን በደም ብትጠቀሚበት በጣም የተሻለ የምግብ አዘጋጅ ወይም ጥሩ ባለሙያ እንደሆንሽና ከዚህም የበለጠ መሆን እንደምትች ይሄን ተረድተናል። ጉብዝናሽን ማድነቅ ፈልጋለሁ። መስከረም እንኳን ደስ ያለሽ። ከዚህ የበለጠ ደግሞ በጣም በትንሽ ማስተካከያ ፕሌትሽ ተስተካክሎ ቢሆን ነው ላይክ እንደዚህ ብታቀርቢው ኖሮ ተሰርቷል ስራው የመጨረሻ አቀራረቡ ነው ስራው ተሰርቷል። ነገር ግን እንደዚህ ቢቀርብ ኖሮ ምናልባት ቢላውንም ልደግሚው ትቺ ነበር። ስለሸነፍኩ በጣም ደስ ብሎኛል። ግን ከዚህ የበለጠ ሰርቼ ቢላውን መውሰድ ይችላል ነበርና በራሴ በጣም ተናድጃለሁ። ወደዚህ ሞያ እንዲገባ ያደረገችኝ ትምርት ቤት ሲጅና ተማሪ ብላ ይላከችኝ ወይዘሮ አባይነሽ ተክለብርሃንና አቶ ይታፋ መገርሳ ናቸው። ለዚህ ስላበቃችኝ በጣም አመሰግናለሁ። ከዛ በተረፈ ለቤተሰቦቼ ለባለቤቴ ለልጆቼ ለሃይማኖት ሚካያስ ለሄርሜላ ሚካያስ እና ለዮርዳኖስ ብርሃኑ በጣም አመሰግናለሁ። በጣም ታሸንፈልሽ እኛ እንደው እንቀምሳለን አንድ ሳህን ብለው ይነበረ ልጆቼ። ግን ያው ከስራውጥች ስለሆነ ወደዚህ የመጣሁት አላመጣኋቸውምና እነሱን በጣም አመሰግናለሁ። በጣም ወዳቸዋለሁ። እዚህ ደግሞ ሳምንት ውድድር አይታ ደለምናት ሞክሪም ለምንድነው ማቴጃ እንጂ ኮጎ በዝነሽ ብላ ይላከችኝ እቴ በጣም ጥሩ ሰው በጣም አስተዋሽ ሊዲያ አባተጫናት በጣም አመሰግናለሁ። እግዚአብሔር ይስጥልኝ በጣም ነው ወድሽ። በመርቱ
በቅንጡ ገበታ ኪችን በነበረው ፉክክር ዛሬ መስከረምን አሸናፊ አድርገን በዚህ መልኩ ተጠናቋል። በሚቀጥለው ሳምንት ልክ እንደዛሬው ብርቱ ተወዳዳሪዎችን ይዘንላችሁ እንመጣለን። ይህን ፕሮግራም እንዲሰመራላችሁ ነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት ቸር እንሰንብት። ኛው አመታዊ empower the community weekend ፕሮግራም ይታወቃል። ዝግጅታችን በዚህ አመት ቅዳሜ ጁላይ 27 ዋሽንግተን ዲሲ ኮንቬንሽን ሴንተር ሞቅ ደመቅ ብሎ ይውላል። ለንድ ማረግ ለምትፈልጉ salembi@empowercw.com ብላችሁ ኮንታክት አድርጉን። ቅዳሜ ጁላይ 27 ዋሽንግተን ዲሲ empower the community weekend እንገናኛለን።